سلام ديناتشو ودينو رو بشجر قناة البيت سو تشاتشن غريب بزاري فيديو وندوتشن بتأمي ميزانية لبسوتشن بعدك على خلو نماينت لبسوتش واقعنا تراتشون عند سوالي مني مثل كاسنت برجمرو تاجين على تشي ميلونا سايا تشالو أني سارون بارالو تكتاتل أنا مجنو مدانا للمول عندنا فوقلي سواغر مينس فاشنو سادقنا راسوان تستاوك إن يميس اللبسوش تساينا لك إيشي سامري تايلو بالالو إستي كوتشاتشن الناس ياتشو إيشي بتأم بزو لبسوش تعلو سكيات أجاباتشن سوري على كسوري جمرش أساين نمتجات سوري أتش يتلي أي براند كتلي أي أجرنا من نيزو كتورس كأوروبا من أمن كلاك لنا من نيزو لتركنا أوروبا نوابزينيا بابزينيا ولا سنا لهولوم كاستمروتشاتن ميفلغوتن عينن نغر لماقرب معناتنو سلازي سوروتشاتن تمساساي واغان يالاتشو بابزات تقرراوي ناتشو ك 3000 اسك 3500 نو واغاتشو واغاتشو اسكي بكالر ليت ليت يميلوتن اساين ياوطاش اشي بلاك كالروتش حالون دزي دمو غري نغروتش حالون دارك غري نغر دارك غري نغروتش حالون ببتلايي سايز بهولم سايز نو متامدوت بهولم سايز على مولو سيري نو ميغابو ከትንሹ እስከ ትልቁ ቁጥር አለ ማለት ነው። በጣም አሪፍ ዚፔሎ ሚቆለፍ ነው ስታይሉ። አዎ እነዚህ በገሽ ናቸው። አሁን ይሄኛው ኬት ነው የሚመጣው የሚባለው? እነዚህ ከኤሮፕ ናቸው። ከኤሮፕ ነው የሚመጡት ናቸው። በጣም አሪፍ እነዚህ ዋጋ ባቨሬጅ 3000 ከ3000 እስከ 3500 ከ3000 እስከ 3500 ነጣ ያለ ደግሞ እስኪ ሌላ ለማማራጭ ነው ያሳየው። እነዚህ ኦሞ ከለሮች አሉ። እነዚህ ፋሽን ናቸው ቀደድ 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 ያለ። አዎ በሁሉም ይጃለን ማለት እንደዚህም በሚፈልግ ደግሞ ኖርማል የሆነ ከቱም የሚል ያ ሬጉላር ከት ስኪኒ ከቶች ምናምን በቃ በጣም በተለያየ እንትኖች አሉ። ሰፊም ስኪኒም ከለሮችም ትይዛላችሁ ማለት ነው። በጣም አሪፍ። እነዚህ እንግዲህ ጂንሶች ናቸው። እስኪ ጨርቅ ሱሪዎች ወይም ደግሞ ካኪ ከያዛችሁ እሺ እሱ ላሳየኝ። እሺ ካኪዎች ናቸው እዚህ ጋር ያሉት? አዎ እዚህ ጋር ያሉት ካኪዎች ናቸው። በተለያየ ከለር በተለያየ ብራንድ አለ። ዋጋቸውም ከጂንሶቻችን ጋር ተመሳሳይ ናቸው። ካኪዎች ብር ነው የሚጀምሩት። አዎ ልጅ ላይክ እንደዚህ አይነት ቆንጆ ቆንጆ የሆኑ ከለሮች አሉ። ቆንጆ ነው በጣም ይሄ ነዚህም አሉ። ያው ሰው እንደሚፈልገው ምርጫ ካኪ በእንደዚህ አይነት ከለር በክሬም ከለሮች ማለት ነው። አዎ አሉ። በጣም አሪፍ ነው። ሰማያዊያን የት? እሱም የካኪ ነገር ነው ጨርቅነቱ መሰለኝ አይደለ? አዎ ካኪዎች ናቸው እነዚህ። ዳርክ ብሉ ብላክ ነገርም ከፈለጋችሁ እናምን። በጣም አሪፍ በጣም ነው የሚያምረው። ቲሸርት በሁለት አይነት እንይዛለን። እንደዚህ ኮለር ኮሌታ ባላቸውና ምንም ኮሌታ በሌላቸው ጽሑፍ ባላቸው በሌላቸው እንደ አይነታቸው በኦ በቪ ያለ ስታይላቸውን ይቀያየሩ ማለት ነው። ሼፓቸው የተለያየ በከለር ጽሑፍ ባላቸው ምናምን እስኪ አንድ ሁለት ደግሞ ለተመልካች አሳይን። እሺ ይኸውልሽ በተለያየ ቆንጆ ናቸው ስታይላቸው። እነዚህ እንደዚህ አይነት ብራንድ የሆኑ ነገሮች እንይዛለን። ለመዘነት ካለርፉል የሆነ ነገር ማለት ነው ይሄኛው። አዎ እነዚህ ጉቺ ናቸው እነዚህ ቶሚ ናቸው። ይሄ ደግሞ ዝም ያለ አስቀባቸው። አዎ እንደ ሰው ቴስት በተለያየ ቴስት ይዘን ቀርበናል። እስኪ ደግሞ ኮሌታ በሌለው ኮሌታ በሌላቸው ቲሸርቶች እሺ እነዚህ ደግሞ ኦ ናቸው ኮሌታ የሌላቸው ኮሌታ የሌላቸው ኦ ሼፕ ናቸው ጽሑፍ አላቸው ላይክ እንደዚህ አይነት ቀለል ያሉ ደስ የሚሉ ናቸው። አዎ ቆንጆ ናቸው። በጂንስ በቱታ ይለበሳሉ። በትክክል አዎ በጣም አሪፍ። እነዚህ ደግሞ ፕሌን ናቸው ምንም ጽሑፍ የሌላቸው። አዎ እነዚህን ከሱት ጋር ምን ኖርማል ከጂንስ ጋር ይለበሳሉ። አዎ በከለር ጥቁርም አለ። እንደዚህ ደግሞ ለመቀሉ ከለሮች አሏቸው አሉ። በጣም አሪፍ። ብዙ አማራጮች አላችሁ። በጣም ብዙ አማራጮች አሉ። ስንት ብር ጀምሮ ነው የሚገኘው እዚህ? ቲሸርት ከ2200 እስከ 2500 2000 ብር ማለት ነው። ከ2000 ጀምሮ እስከ 2500 ድረስ ማለት ነው። በኮፊ በኮሌታም ያለ ኮሌታም ያለ ያስ በጣም አሪፍ ቆንጆ ናቸው። እስኪ ደግሞ እዚህ ጋር ሸሚዝ አይቻለሁ። ሸሚዞቹን እስኪ ያሳይኝ። እሺ ሸሚዝም ልክ እንዳልኩሽ ነው። እንደዚህ ስትራይፕ ባላቸውም አለን ፕሌን በሆኑም አለ ልሙጥ በሆኑ ለሱት የሚሆኑ ኖርማል ይሄ ካዥዋልም ኦኬዥናል የሚሆኑ ነገሮች እንይዛለን። እነዚህ ከየት ሀገር ነው የሚመጡት? እነዚህ እንዳልኩሽ ነው። አዎ ኢሮፕ ነው በብዛት የምንይዘው። ቱርክም አለ። ሰው አሁን የቱርክንም እቃ ስለሚፈልግ እሱንም ቀላቅለና የምንይዘው የአውሮፓና የቱርክ ማለት ነው። በጣም አሪፍ። ብዙ አይነት ሸሚዞች ታይኛል። ስስም ወፍራም ምናምን ማለት መሰለኝ። አዎ እንደ ወቅቱ
ሰው አንዳንድ ሰው ይሄንን ወፍራሞቹ በቲሸርት አድርጎ ካስቶም ማድረግ ይፈልጋል። አዎ። ከስንት ብር ጀምሮ ሬንጅ ያረጋል ዋጋቸው? ሸሚዞች በአጠቃላይ 3000 ነው የሚሸጠው። 3000 ወፈር ያለውም ሳሳ ያለውም ብዙ ልዩነት የለውም። 3000 ብር ነው የሚሸጠው። ሳይፈልገውም ብቻ ማንሳት ነው። በጣም አሪፍ። እስኪ አንቺ በጣም አሪፍ ነው የምትዩን ደግሞ አንድ ሸሚዝ ተሻሳይ። እኔ እጃ በጣም ከባድ ነው። ሁሉም ቆንጆዎች ናቸው ይኛል። ሁሉም ቆንጆ ናቸው። አይ ኖ ግን እነዚህ ቆንጆዎች ናቸው ይመስለኛል። በጣም እንደ ቴስት ነው። እኔ አሁን ሴት ስለሆንኩ ምናምን እንደዚህ ለራሴም እንደዚህ አይነት ነገር ስለምወድ ላይክ እንደዚህ እንደዚህ አሪፍ ነው። ለወጣትም ለትልቅ ሰውም ይሆናል። ይሆናሉ። አዎ ይሆናሉ። እዛ ጋም እንዳለ በብዛት የሸሚዝ አይነቶች አሉ። አንጨርሳቸውም እያየን ብዙ ናቸው። ብዙ አማራጮች አሉ። አዎ በጣም ብዙ ናቸው። በጣም አሪፍ። እስኪ ደግሞ ወደ ጃኬት እንሂድ። እሺ ጃኬቶቻችን ላሳይሽ። እሺ እዚህ ጋር እንደ ቬስት አይነቶች ሆኖ ሹራብ ነክ ሆኖ ጃኬቶች አሉ። ጂንስ ጃኬቶችም እንይዛለን። ጂንስ ጃኬቶች አሉ፣ ሁዲዎች አሉ። እንደዚህ ደግሞ ሻማ የሆኑ ለክረምትም ለበጋም የሚሆኑ ጃኬቶች አሉ። እነዚህን ከውስጥ ሸሚዛ ተደርጎ የሚለበሳል ወይ ሹራብ ከውስጥ አድርጎ ሾርትም ተደርጎ በጣም ያምራል። በጣም አሪፍ። እነዚህ ጂንሶቹ ናቸው? አዎ ጂንሶቹ ናቸው። በጣም አሪፍ። እነዚህም ምርታቸው ከየት ነው የምታስመጡት? ተመሳሳይ ነው። ተመሳሳይ ናቸው ሁሉም እቃዎች? ሁሉም እቃዎች። ስንት ጀምሮ ይገኛል ጃኬት? ጃኬት ከ4500 እስከ 8000 ብር ነው። ከ4500 እስከ 8000 እስከ 8000 ብር። እስከ 4500 የሚባለውን አንድ አሳይና 4500 አሁን ያነሳሽው ጂንስ ጃኬታቸው እነዚህ 4500 ናቸው። 8000 ብር ድረስ የሚባሉት 8000 የሚባሉት ላይክ እንደነዚህ እነዚህ 8000 ናቸው። ኦኬ። እነዚህ ትልቅ ትልቅ ያሉት ማለት ነው ለክረምት ብዙ ጊዜ የሚሆኑት? አዎ ለክረምት የሚሆኑት። በጣም አሪፍ። ሹራብ ለብቻ ስትይዛላችሁ? ሹራብ ለብቻ ታዛለ? አዎ ሹራብ ለብቻ አለን። በኦም በቪም ሹራቦች አሉ። እስኪ እሱን ደሞኛ። እሺ እሺ። እነዚህ ሹራቦች ናቸው የምትይዟቸው? አዎ ሹራቦች ያው ለክረምትም ለበጋም ይለበሳሉ። ሳሳ ያሉና ወፈር ያሉ አሉ። በዚፕም በኦ በቪም ሹራቦች በተለያዩ አይነቶች እዚህ ይገኛል። በጣም ብዙ ከለር አማራጭም ይታየኛል። እስኪ አንድ ሁለት አውጥተሽ አሳይ። ከለር አማራጮች አሉ ላይክ እንደዚህ ኑድ ነገር ነጭ። እነዚህ በበጋም በክረምትም ይለበሳሉ። ቀለል ያሉ ናቸው። ሞር በበጋ ሳሳ ያሉ ስለሆኑ በደንብ ይለበሳሉ። እነዚህ በዚህ ወቅት በደንብ ይለበሳሉ። አዎ በትክክል። ዋጋቸው ስንት ይባላል? አሁን ከስንት ብር ጀምሮ ማግኘት ይቻላል ሹራቦች? ሹራቦቻችን ከ3500 እነዚህ አሁን 3500 የሚባሉት እስከ 6000 ነው። አሁን ለምሳሌ ይሄኛው 6000 ነው። 6000 ብር ድረስ ከ3000 እስከ 6500 ወፈር ሳል። ልዩነቱ ምንድን ነው? ዋጋ ልዩነት ላይ ኳሊቲ ኳሊቲ ላይ ነው ብሩ እንትን የሚለው እንጂ ሌላ እንትን የለም። ስለዚህ ሹራቦች ከ3000 እስከ 6000 ብር ይገኛል ማለት ነው። ከ3500 እስከ 6000 እሺ። እስኪ ጫማዎቹን ደግሞ አሳይኝ። በጣም ብዙ ጫማ ይታየኛል። አማራጮች አሉ። ጫማ በጣም አማራጭ አለ። ቤቱ በጫማ በጣም ይታወቃል። አንደር አርመር ስኒከሮችን እንይዛለን። ስኬቸር፣ ናይክ፣ አዲዳስ ምናምን ኮልሃን ጫማዎችን እንይዛለን። ኮልሃን በቆዳም በስኒከሮችም እንይዛለን። ብራንድ ብራንድ የሆኑ ጫማዎችን ትይዛላችሁ ማለት ነው። ዋጋቸው ከስንት ብር እስከ ስንት ብር ይገኛል? ከ10000 ብር እስከ 15000 ብር ጫማ እዚህ ቤት ይገኛል። ከ10000 ብር እስከ 15000 ብር። እስኪ 10000 ብር የሚባለው እና 15000 ብር የሚባለው እስኪ። 10000 ብር በብዛት ቆዳዎች ጫማዎች፣ ቆዳ ጫማዎች 10000 ብር ናቸው። እነ ሎይድ ነው በብዛት ቆዳ ጫማ የምንይዘው። ሎይድ ሎይድ አሁን 10000 ብር ነው የምንሸጠው። 15000 የምንላቸው አንደር አርመሮች፣ ኮላሃኖች፣ ኢኮ የትኛው የትኛው እነዚህ አንደር አርመሮች ያሻቸው እነዚህ 15000 ብር የሚባሉት 15000 ብር የሚባሉት ናቸው። እዚህ ጋር ኢኮ አለ። ኮላሃን ጫማዎች እዚህ ጋር ይገኛሉ። ኦልስታሮች አሉ። ፖሊስተሮች 10000 እንሸጣለን። 10000 ስለዚህ ጫማ በቃ ከ10000 እስከ 15000 ብር ባለው ሬንጅ ነው የሚገኘው ማለት ነው። እንግዲህ በደንብ አሳይተሽናል የምትይዙትን ልብሶች በጣም እናመሰግናለን። ለተመልካች ደግሞ እሺ፣ ለተመልካች ደግሞ እዚህ መምጣት ለሚፈልግ ኤግዛክት አድራሻውን እዚህ እና ብራንች ካላችሁ እሱን ንገሪ። እሺ፣ አድራሻችን ቦሌ መድኃኒዓለም ቢውልዲንግ ላይ 105 ቁጥር ላይ እንገኛለን። ሌላ አድራሻ ከፈለጋችሁ ለቡ ላይ ደግሞ ብራንች አለ። ካልዲስ ካፍሬ ፊት ለፊት ለቡ አለ። እናመሰግናለን። እሺ፣ እኛም በጣም እናመሰግናለን። ተመልካቾች እንግዲህ በስዋገርስ የወንዶች ፋሽን የነበረን ቆይታ ይህን ይመስል ነበር። አሁን ወደ ቀጣይ ቤት እንሄዳለን። ተከታተሉ።
تملكاتي أهوني مجنيو حاولت كتسجع جبهة ماكل أتجف إبا ي وندوتش لبس مشجع أنا صارق مرة صان تستو كنا يميزو تلبس وتساين هلت سلام ديت ناتشو إبا مينس فاشني بالا ليسوق أتشن سم أدرش أتشن دمو حاولت أوراري سوتيل كانو بيزا بالا الله إيشي إنغريزاري تلايو يوندوتش مزنج لبس وتش نورمال لبس وتش لما يتني مت أنا هسكي كقرب كالو جمرش أساين إيشي يمتيجي أتشن إيشي أوقات وهون يا سرق وقت لاينا دكنا فلزي شاميزوتش كشاميزوتش نجمر إيش شاميزوتش هم زي قالوا علو نزية ترك ناتشا ولا مولو لبس ميهون علو لجنسم نزيهم لكاكي ميهون علو أما كاي ناتشا لسوفم لنورمال لجنسوتش ميهون لجنسوتش ميهون علو لهلو مي ميهون نا مروف لسوف سيهون دمو بتامي أمران نترك ناتشا كلا راتشا ونما يتن شلالا زي قالوا توالو سامبلو በጣም በብዙ ከለር አማራጭ ነው የሚታየኝ በጣም ከለር አለው ያው ከምንለብሳቸው ልብሶች ጋር አብረን ማች አድርገን ልንለብሳቸው ምን ይችላል ናቸው በጣም ያማምራሉ ሲለበሱ ከለርም እንዳልኩሽ አንዳንዴ ደግሞ ቀለል ብሎ ሱፍም መልበስ የማይፈልግ ሰው በካኪ አድርጎ ሊለብሳቸው የሚችለው አዎ ለሁለቱም መዋል የሚችሉ ሸሚዞች ናቸው ለሁለቱም የሚሆን ነው በጣም የሚያምሩ ሁሉም እጅጌ ሙሉ ናቸው ሙሉ ናቸው በአብዛኛው ሙሉ ናቸው በጣም አሪፍ እነዚህ አሁን ያሳየሽን ሸሚዞች አሁን ከስንት ብር ጀምሮ ማግኘት ይችላሉ ተመልካቾቻችን? 2005 ድረስ እስከ 2008 እንደ አይነታቸው ዋጋቸው ይለያያል። በመንድነው አገባባቸው ነው የዋጋ ልዩነት የሚፈጠረው? አገባባቸው ላስ ደግሞ አገባባቸው ከዛ ደግሞ ኳሊቲያቸው አንዱ አሁን አንዳንድ ሰዎች ሳሳ ያለ ነገር ይፈልጋሉ። ሞር ደግሞ ብቻውን ሊለብሱት የሚችሉ ደግሞ ወፈር ያለ ነገር ደግሞ አሉ። እነሱም እንደዚህ ፕራይሳቸው ዲፈረንስ ይኖራቸዋል ማለት ነው። ስለዚህ እነዚህ ቆንጆ ቆንጆ ሸሚዞች ከ2500 እስከ 2800 ብር ባለው የዋጋ ሬንጅ ውስጥ ነው የሚያገኙት። አሪፍ እዚህ ጋር ምን ለየት ያሉ ሸሚዞች ይታያሉ? ማሉ አው በጣም ያማሩ ከሱፍ ውጭ መሰለኝ እነዚህ የከሱፍ ውጪ ብዙ ጊዜ ከጂንስ የሚለበሱ ናቸው። እነዚህም ያማምራሉ። ከዚህ ውስጥ አንድ ሁለት ብታሳይ አሁን እነዚህ በጣም ያማምራሉ ለጂንስ ስኩዌር እና አሁን ወደ ታች ደግሞ ስትራይፕ በዚህ ሰዓት ላይ የሚለበሱ ነው የው በጣም ነው የሚያምሩ ይከለሩም ያምራሉ። እነዚህ በተለያየ ከለር አማራጭም አላቸው። ከለር አማራጭ አላቸው። ይሄ ደግሞ በጣም ወፈር ይላል ጨርቁ ከጂንስ ጋር በጣም ይለበሳል። በጣምም ደስ ይላል። ይሄ ለብቻውም ይለበስ አይነት ነው። ከጂንስ በክረምት ራሱ ይለበሳል። ቆንጆ ቆንጆ ናቸው። ምንም ባይደረብባቸው ውፍረታቸው ብቻውን ልትለብሻቸው የምትችያቸው። ኢቭን ተከፍተው በቲሸርት ራሱ ኮስት ተደርጎ ይለብሱታል። ለይተለመደ ነው እንደውም በጣም ደስ ይላሉ። ያምራሉ። ለወጣት በተለይ በጣም ያምራል። እነዚህ ያሳየሽኝ ዋጋቸው ተመሳሳይ ነው ከነዛ ጋር? አይደለም እነዚህ ይለያሉ እነዚህ ቀንሳሉ ከሺ 8 እስከ 2000 ብር ድረስ ናቸው ከዛ በታችም የሆኑ ሸሚዞች አሉ ቲሸርቶች አሉ ቲሸርቶች በጣም በብዙ ከለሮች አሉ አሁን በኮሌታ የሚፈልግ ሰዎች እነዚያም በጣም ያምራሉ ይሄ ለብቻው በካኪ እንኳን ይለበሳል በጂንስ ያ በጣም ያምራሉ ለብቻው ለመዘነጥ ቴክስቸሩ ራሱ ስነኪው ደስ ይላል ሙቀት የሚፈጥሩ አይደሉም ለፀሐይ በዛ ላይ በጋ ስለሆነ አሁን ያ አሁን ብዙ ከለር አላቸው እነዚህ እነዚያም በኮሌታ ናቸው በጣም ነው የሚያምሩ እስኪ ደሞ ከለር ይሄ ጥቁር ነው እስኪ ከለር ፉል ከለር አለ አንድ ቲሸርት አሳየ ከዛ ደሞ በኦ ምን ልላቸው አሉ እነዚህማ ሁለቱ ዲፈረንስ አላቸው ቴክስቸራቸው አዎ ሁለቱም ግን አሪፍ ነው ቴክስቸራቸው ቀለል ያለ ነው ያምራሉ በጣም እና ኮሌታቸው ነው የሚለየው መሰለኝ ይሄ ሞር ሲምፕል ነው ሲምፕል ናቸው አንደን ሳይሆን ኦ የሚፈልጋለ በቪ ደሞ የሚፈልጉም አሉ እንዳልኩሽ ብዙ አይነቶች አሉ ከለርም የሰው ምርጫ የተለያየ ስለሆነ የተለያየ አማራጮች አሉ ማለት ነው ለቲሸርቶች በጣም አሉ አንድ እንደውም ከለር አሳይሽ አሁን ይሄ ከለር ራሱ በካኪ በጣም ወዶ ከለር ነው ደስ ይላል ያምራል ከቡኒ ጋር ከጥቁር ጋር ከነጭ ጋር በጣም የሚያዘነጥ ከለር ነው ያምራል በጣም እነዚህ አሁን ያሻየሽን ሸሚዞችን ከስንት ብር ጀምሮ ነው ቲሸርቶችን ቲሸርቶችን ችግር የለው እነዚህ 1500 ናቸው 1500 ሺ ሁለትም እንሸጣቸዋለሁ ሺ ስምንትም እንሸጣቸዋለሁ እንዳልኩሽ ያው በእጅ ስትነኪያቸው ከዛ በቴክስቸራቸው በውፍረታቸው ከዛ ደግሞ ቱርኮቹ ደግሞ እንዳልኩሽ ሺ ስምንትም ሺ አምስትም እንሸጣቸዋለሁ ከሺ ሁለት እስከ ሺ ስምንት ባለው ድረስ ነው ቲሸርቶችን የሚያገኙት ማለት ነው እነዚህ ሱሪዎች ናቸው የምትይዣቸው ሱሪዎች ናቸው ጅንስ አለን ካኪ አለ ከዛ ደግሞ ይሄ ኮስታ የሚባል ኪስ ያለው አለ እሱም አሁን ላይ ፋሽን ናቸው ከካኪ ስንጀምር እንደ ከለራቸው የተለያየ አይነት ከለር ካኪ ናቸው አሉት ካኪ በተለያየ አይነት ከለር ፕላስ ደግሞ ወፈር የሚል አለ ሳሳ የሚል አለ አሁን እንደምታይ ወፈር ያለ ነገር ነው ይሄ ብራንድ ነው ፖሎ ያልሽው ነው ናቸው ከለር ደግሞ ብዙ አይነት ከለሮች አሉት ኔም ቴክስቸሩ ልክ የካኪ ቴክስቸር ይሆንና ከለሩ ብሉ አሪፍ ነው ደግሞ ይሄ ትንሽ ሳሳ ይላል
ቆንጆ ቆንጆ ናቸው የሳይዝ ማማራጮች ነው ሳይዝ አው ከ32 እስከ 40 ድረስ አለ ይሄ በግሬ በግሬ ናቸው በጣም ያምራሉ እነዚህ በቲሸርት በሸሚዝ በጣም ያምራሉ እስኪ ጂንሶች ደግሞ የምትይዣቸው ነው ጂንሶች ደግሞ እዚህ ጋር አሉን ያው በሳይዝ ነው 32 አለን 34 36 እያልን እስከ 40 ድረስ አለ ጂንሶች አሁን እነዚህ በጣም የሚወደዱ ናቸው ትንሽ ወደ አረንጓዴ ነገሮች ናቸው እነዚህ አይሰለቹም አይሰለቹም በጣም ያምራሉ በጣም ቆንጆ ናቸው ጂንሶች ደግሞ የቱርክም አለን በጋንች አለን በዚፕም አለን አሁን ብዙ ሰው ይለመደው በጋንች ነው የቱርክ ግን በዚፕም በጣም የሚያማምሩ ካለሮች አሉ እነዚህ ደግሞ ፓኪስታን ናቸው ጂንስ ሁለት አይነት ነው የምንይዘው የፓኪስታንና የቱርክ ብቻ ነው ከቱርክና ከፓኪስታን ነው የምታመጡት በጣም አሪፍ ናቸው እነዚህ ጂንስ የተለመዱ ናቸው ክሮክስ አሁን በጣም ብዙ ሰው የሚጠቀመው ነው በጣም ብዙ ሰው የሚወደው ጂንስ ካሊቱም ቆንጆ ናቸው እነዚህ አዎ ስትሬች ያረጋሉ በጣም ቆንጆሽ ናቸው በጣም አሪፍ አሁን እነዚህ ጂንሶችና ካኪዎች አሳየሽን ከስንት ብር ጀምሮ ማግኘት ይችላሉ ካኪዎቹ 2400 ብር ነው የሚሸጠው እስከ 2000 ብር እንሸጣለን እንዳልኩሽ አይነት አለ ካኪዎቹ ሳሳ በሚለው ፈር በሚለው ማለት ነው እንደ ብራንዳቸው ይለያያል ጂንሶቹ ደግሞ የቱርክ ምንላቸው 2008 ነው የምንሸጠው በጣም ባስኬት ማለት ነው ኖርማል ፓኪስታኖቹ ደግሞ 2002 ነው የምንሸጠው 2002 ጀምሮ ማለት ነው ስለዚህ እዛ ተቀራራቢ ናቸው እዛ አካባቢ ነው የሚገኙት ሱሪዎች እነዚህ ደግሞ ሹራቦች ይታዩኛል ቅድም ዛጋ ማይቻቸው ነበር እነዚያም በጣም ነው የሚያምሩት ኦን ናቸው በአብዛኛው ጨርቅነታቸውን ብትነካቸው ልስልስ ያለው ናቸው ከስራ ቆንጆ ነው አንዳንድ ሰው ፓካውት መልበስም አይፈልግ ለሙቀቱ ብለው ስለዚህ አሁን ይሄ ብቻም ብትለብሽው ምንም ኮሰኩሱም አይደሉ በጣም ነው የሚያማምሩት ከለር አላቸው ከለር በተለያየ ከለር ነው ታመጩ ከለር ምርጫ አላቸው አዎ ደስ ይላሉ ቴክስቸራቸው ብዙ ወፍራም አይባልም ስስም አይባልም ለሸሚዝም መደረቢያም ቢሆን ብቻውንም ለመልበስ በጣም ነው የሚያምሩት እንዳልኩሽ ወጥ ከለሮች ናቸው ብዙ አይነትም አለ በዚፕም የሚፈልግ ሰው ካለ እንደ ሹራብ ጃኬት አይነት ነገር ማለት ነው በጣም አሪፍ ናቸው እዚህ ጋር ለሳምፕል አወጣሻቸው እንጂ እዛም ብዙ አይቻለሁ አማራጮች አሉ ከለር በጣም አለ እቺ በተለይ በጣም ከካኪ ጋር ስትለበስ እጅግ በጣም ታምራለች ደስ ይላል ከለሩ ቆንጆ ነው ያምራል ዝም ብሎ የሚያምር በጣም በጣም አሪፍ እነዚህ ሹራቦች ስንት ይባላሉ ዋጋቸው እነዚህ 2500 ነው 2500 ከ2500 እስከ 2000 ድረስ የሚሸጡ አሉ በሸሚዝ ላይ የሚደረቡ አሉ ብቻን የሚለበሱም አሉ ልዩነት አላቸው ከ2000 እስከ 2500 ከ2000 እስከ 2500 ብር በሚገኘው ሬንጅ እቃቸው ደግሞ የመጡበትም ትንሽ አለው ትንሽ ዲፈረንስ ያመጣል የኢታሊም አለን የቱርክ አለን ሁለቱ ብቻ ነው ያለን ሹራቦች ማለት የኢጣሊያና የቱርክ ነው የቱርክ ናቸው ከ2000 እስከ 2500 አለ ኦኬ ጫማዎቹ ቅድም እንዳልኩሽ የሙሽራ ወቅት ነው ትንሽ ሻይን የሚያደርግ ለሙሽራ በጣም ሰው ይፈልጋል ሻይን የሚያደርጉ አሉ ሳይዝ አቬለብል ነው ኖርማል ደግሞ እነዚህ ሁሉ የሚለበሱ በጣም ፋሽን ናቸው ለወንዶች በጣም ኮንፈርት ናቸው ቅድም ባሳየሽን በካኪ የሚለበሳሉ በጣም ፋሽን ናቸው ኮንፈርት ሹዝ ነው በዚህ ሰዓት አሁን ብዙ ሰው ኮንፈርት ሹዝ ነው እንደምታዩ ደግሞ ሶሉ በጣም አሪፍ ነው ጠንካራዎች ናቸው አዎ ጠንካራ ነው በጣም የት ሀገር ምርቶች ናቸው ጫማዎቹ ቱርክ ናቸው የቱርክ ጫማዎች ናቸው እቺ በተለይ በጣም ነው የቤታችን ስፔሻል ናት የቤታችን ስፔሻል የምትወጃት ነች አዎ በጣም ታምረኛለች ደስ ትለኛለች አዎ ቀለል ያለ ነው ቀለል ያለች ናቸው ሁሉም አትችያለሽ ሶላቸው በደንብ እንደዚህ ስታያቸው ቀለል ያሉ ናቸው ውበትም አላቸው በጣም በካኪ ደግሞ በብዙ ነገር ደግሞ ትለበሳለች ያ ሞሮፍ በጣም በካኪ በጣም ታምራለች እነዚህ በጣም አሪፍ ናቸው እቺም ደግሞ ያው ብዙ አማራጮች አሉ እነዚህ ደግሞ ሞር ለሱፍም ሰው ይወዳቸዋል ለሱፍም ለካኪም ለጂንስም ይሆናሉ እነዚህ በጣም ቆንጆ እዚህ ጋርም ሌላ ስኒከር ይታየኛል እነሱ ስኒከሮች አሉ ያው ስኒከር ብዛት ባንይዝም ግን ትንሽ አለ ያው ለወጣት የጂንስ የሱታም አላበሾችም ይሆናሉ ለምትይዟቸው በጣም ቆንጆ ይሄ አንደር አርም ነው ብራንድ ነው ይታየኛል በጣም አሪፍ እነዚህን ጫማዎች ስኬቸርም አለን ለትልልቅ ሰው አሁን ከቆዳ ውጪ መጠቀም የሚፈልግ ሰው እነሱም አሉ በጣም አሪፍ እነዚህ አሁን ያሳየሽኝ በአቬሬጅ ዋጋቸው ከስንት ብር ጀምሮ ይገኛል ጫማዎች ጫማ እንዳልኩሽ የቱርክ ጫማዎች ትንሽ አሁን ከፍ ብለዋል ዋጋ 6500 ምን ሸጣለ 5000 ምን ሸጣለ ስኒከሮቹ ደግሞ 3500 3800 ምን ሸጣለ ያው ሰው እንደ ምርጫ እንደሚወስደው ነው ግን ዋጋችን በዚህ መሃል ነው ያለው ማለት ነው እንግዲህ የምትጃቸው የወንዶች አልባሳት በደንብ አሳይተሽናል እናመሰግናለን እነዚህ ልብሶች መግዛት ለሚፈልግ ሰው በብዛት ለሚመጣ ወይም እንዳልሹ ለተመረቂ ቅናሽ አላችሁ ወይ አለን ለተመረቂ በጣም ቅናሽ አለ እንደዚሁም ደግሞ ለሚዜዎች ለሚመጡ ያው የብዛት ስለሚወስዱ ለነሱም ዲስካውንት አለ በብዛትም የተወሰነ ቅናሽ ታረጋላችሁ ዲስካውንት አለን
ኦንላይን ላይም ሾፒንግ አለ ዴሊቨሪም ያው ሰው ፐርፌክት የራሱን ሳይዝ የሚያቀሰው ኮንታክት ያደርጋል ዴሊቨሪ እናደርጋለን አደርሳላችሁ ያለበት ቦታ ማለት ነው በጣም አሪፍ በሶሻል ሚዲያ ካላችሁ እሱን መጥቀስ ትችላለሽ ሶሻል ሚዲያ ላይ ያው ቴሌግራም ግሩፕ አለን ከዛ ፌስቡክ ላይ አለን የቴሌግራማችን ኤባሜንስ ፑቲክ የሚል ነው ኤባሜንስ ፑቲክ ያ የፌስቡክ ፔጃችን ደግሞ ኤባሜንስ ፋሽን ነው ከዛ ስልክ ቁጥርም አለን እዛው ላይ መደወልም ይቻላል ስልክ ቁጥራችንም ስክሪን ላይ ማስቀመጣችን አይቀርም ይቻላል በዛ ሶሻል ሚዲያ የሚያገኛችኋል የሚለቀቀውንም ልብስ ማለት ነው ትክክል በጣም አሪፍ የዚህን አድራሻና ሌላ አድራሻ ካላችሁ ሌላ ብራንች የለንም አሁን የምንገኘው 22 ነው 22 ደግሞ አውራሪስ ሆቴል አለ በስተቀኝ በኩል እጥፍ በስተግራ በኩል እጥፍ እንዳል የመጀመሪያው ሱቅ ትንሽ አስፋልት የምትባላለች ወደዛ ማስገቢያው ላይ የመጀመሪያው ሱቅ ኤባሜንስ ፑቲክ የሚላል እሺ እናመሰግናለን እሺ ተመልካቾቼ እንግዲህ የዛሬ ቪዲዮ ይሄን ይመስል ነበር አዲስ አበባ ላይ የወንዶች አልባሳት በስንት ብር እንደምታገኙ ጥራቱን በአጠቃላይ ገበያውን እንዳሳያችሁ አልጠራጠርም እንደዚህ አይነት ቪዲዮዎች በሚለቀሳት ወደናንተ ቶሎ እንዲደርስ ላይክ ሰብስክራይብ እና ሼር ማድረግ እንዳትረሱ ሐሳብ አስተያየታችሁን ኮሜንት ላይ አስቀምጡልኝ ቻው